ያቺ ተከበራችሁ ወንድሞቻችን እህቶቻችን እናቶቻችን አባቶቻችን የዛሬውን የምገባ 600 ሰዎችን ማለት ነው እዚህ ሽንቁሩ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ያሉትን ጸበልተኞች አቅመ ደካሞች የመገቡልን መሳይ ገብረ ማርያም ይባላሉ በጸሎት አስቡኝ ብለው ነው እግዚአብሔር ይስጥልን እናመሰግናለን ሌሎቻችሁም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት በማህበራዊ ሚዲያ ላይ እንድትሳተፉ በእግዚአብሔር ስም እንጠይቃችኋለን እግዚአብሔር ይስጥልን እናመሰግናለን ሰላም ጤና ይስጥልኝ ተከበራችሁ ወንድሞቻችን እህቶቻችን የዛሬው ምገባ መሳይ ገብረ ማርያም የሚባል አንድ ወንድማችን ነው የመገበልን እግዚአብሔር ይስጥልን እናመሰግናለን በጸሎት አስቡኝ ያለው በጸሎት አስቡት መሳይ ገብረ ማርያም እግዚአብሔር ይስጥልን Thank you.
መሳይ ገብረ ማርያም እግዚአብሔር ይስጥልን እናመሰግናለን። የዛሬውን የደብረ ምረት ቅዱስ ሚካኤል ቅዱስ ሚካኤል 600 ሰው ወድሮልና እግዚአብሔር ይስጥልን እናመሰግናለን። ሌሎቻችሁም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት ማህበራዊ ሚዲያውን የበለጠ ፎስ እንድትሰጡት ነው እንጠይቃችሁ። በተለይ ደግሞ እንደዚህ የጸበል ቦታዎች ላይ ስራቱን በጠበቀ መልኩ የቤተክርስቲያን የጸበሉን ስርዓት የቤተክርስቲያንን ሁኔታ የጸሎቱን ምናምን በማያውቅ መልኩ እንደዚህ አይነት የምገባ መርሃ ግብሮችን ማዘጋጀት ከእግዚአብሔር ዘንድ በረከትን ከቅዱሳን ምልጃንም ያስጠጣል። ጥሩ ነው እና ስለዚህ በተቻለ አቅም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት እንድትሳተፉ ነው። በ0911 11 27 52 0949 49 46 59 46ም ታገኙናላችሁ። እንደዚሁም ደግሞ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ታገኙናላችሁ። ምግብ ብቻም ሳይሆን ያቆደ ካቦቹን ቤትም እያደስን ነው። እንደዚሁም ደግሞ ተንቀሳቃሽ ቤቶችም አሉ። እስከ ፍራሽ እስከ ብርድ ልብስ የሚሰጡ እነዛን የምታያቸው ናቸው። በከተማ ውስጥ እና ከአዲስ አበባ ውጭ ላይ እየሰጠናቸው ያሉ ተንቀሳቃሽ ቤቶች አሉ። እነሱን መስጠት ትችላላችሁ። ዛሬ መሳይ ገብረ ማርያም ይህንን በማድረግ እግዚአብሔር ይስጥህ። በጸሎት አስቡኝ ብሏችኋል። እየሰማችሁ ነው። መሳይ ገብረ ማርያም ነው የሚባለው የዛሬው ምገባ ያዘጋጀው። በጸሎታችሁ አስቡት። ቅዱስ ሚካኤል ይስጠው።